በስም አብ ቅዱስ አህዶ አምላክ ዛሬ መስከረም ስድስት ለዋልባው አቡነ ሳሙኤል አጽማቸው ከዋልባ አብርታንት ወደ ደብረ አባ የፈለሰበት ነው እሳችሁ በርከት ከሁላችን ጋር ይሁን ስለ አባ ሳሙኤል ቁጥር ያለ ገድላቸውና ስራቸውን እንገልጻለን በዚህ ዕለት አቡነ ሳሙኤል ዘዋልባ ዋሊ አጽማቸው ከዋልባ አበርታንት ወደ ደብረ አባይ የፈለሰበት ነው ጻድቁ ገና በ12 ዓመታቸው ማይሹም በተባለ ባህር ገብተው ሲጸልዩ ባህሩ በብርሃን ተከቦ ይታይ ነበር ከባህሩም ወጥተው ወደ ቤታ ክርስቲያን ገብተው እያለቀሱ እያዘኑ ሲጸልዩ ካናቱ ይህን ንጻን የኛ ኃጢያት እየታየው ወይስ ምን ኃጢያት ኖሮበት ነው ይያሉ እንዴ ነው የሚያለቅሰው እያሉ ይደነቁና ይገረሙ ነበር አባ ሳሙኤል ዘው አለባ እናቱ አመተ ማርያም ቤተሰቧና ቤት ንብረሱ አንትታ ከመነኮሰች በኋላ እርሱም ካልሞነኮስኩ በማለት አባቱ እስጢፋኖስን ቢለምነው ምንቢ ስላለው በራሱ ፍቃድ ከአንድ ሽማግሌ ጋር ወደ አባ መድኃኒነ እግዚ ገዳም ደብረ በንኩል ገብቶ መነኮሰ በዚያም ነፍሱን ነፍሴ ሆይ ለክርስቶስ ታጨሽ የቅዱሳን ቀንበር እንሆ ተሸከምሽ የመላእክት ምንጽህና አስጠብቂ ዘንድ ዛሬ በእግዚአብሔርና በቅዱሳን ሁሉ ፊት ቃል ኪዳን ይገባልሽ ቃል ኪዳንሽን ብትጠብቂ መላእክት ይደሰቱልሻል ባትጠብቅ ግን አጋንንት ይዘባበትብሻል እያለ ብዙ መከራ በራሱ ላይ በማብዛት ሰባት ዓመታት በዚያች ገዳም ኖረ እህልም አይቀምስም ነበር ይልቁንም የሚሰጡትን እንጀራ ለህፃናትና ለውሾች እየሰጠ አስር ይመገብ ነበር ዳግመኛም በሌላ ቀን ቅጠል እየቀቀለ እስከ አምስት ቀን ከድኖ ያስቀምጠዋል እስከሚተላም ድረስ ይጠብቀውና ያን ይመገባል ኩሰይ የምትባል ከሳር ሁሉ የምትመር ሳር ምግቡን እያደረገ በኋላም አባቱ የልጁን ሳሙኤል ተከትሎ ወደ እርሱ መጥቶ በአባ መድናይነ እጅ መነኮሰ ለአባቱም መምህር ሆኖት እያገለገለው እያስተማረው ነበር በሌላም ጊዜ 17ባት ዓመት ከተቀመጠባት ወይኗ በምትባል ቦታ ሲኖር ከውሃ በቀር ምንም ሳይቀምስ 1ሁለት ዓመት ተቀምጧል ለአምሳ ዓመታትም ያህል ሳር ቅጠል የዛፍ ፍሬና ፍራፍሬ እነዚያና የመሳሰሉትን እየበላ ኖረ እንጂ እህል የሚባል አልበላም መጥቶም ወደ ዋሻ እየገባ ብዙ ጊዜ አርባ ቀንና አርባ ሌት ይጾም ይጸልይ ነበር ጸሎት እየኖረ እንቅልፍም እንዳስቸግረው እስከሚነጋ ድረስ ሳይቆም ሳይተኛ እንደቆመ ቆመ ተጋሎ ተቀመጠ ስድም ጉድጓድ ቆፍሮ በውስጡ እየገባ ሳይቀመጥ ሳይተኛ ሰውነቱ እንደ እንጨት እንዲደርቅ ድረስ በጾም በጸሎት በእጅጉ ይተጋ ነበር በዚህም ወቅት ጌታችን ተገልጦለት በሰውነቱ በሙሉ ምራቁን አስቀባለትና አውራጣቱን ስላጠባው ከዚያ በኋላ ረሃብና ጥሙ ጠፍቶ ታድሶ እንደ አዲስ ሆኖ ዳክመኛ በአፉን ድንጋይ ጎርሶ ግሩም ተጋድሎ ማቅ ለብሶ ወደ ባህር የግባበት ይጸል ነበር አባታችን አባ ሳሙኤል ወደ ስጋ ሳለ እጅግ ድንቅ የሆኑ ታምራትን አድርጓል እንደ ሙሴ ባህርን የከፈለበት ጊዜ አለ በልዑል ዙፋን ፊት እየቀረበ ከቅዱሳን መላእክት ጋር የሚያመሰግንበትም ጊዜ አለ ከሀራቱ ካህናት ሰማያትም ጋር ሆኖ የሚያጥንበትም ጊዜ አለ በሰማያ ኢየሩሳሌምም ሆኖ ከነ ቅዱስ ጴጥሮስና ከነ ቅዱሳን ጻድቃን ሰማታት ጋር በአንድ ላይ ማድ የሚቀርበትም ጊዜ አለ በእጆቹ የያዛቸው መጽሕፍቶችም ምንም ሳይረነሱ ትልቅ ወንዝን በውስጡ እያቋረጠ የሚሻገርበትም ጊዜ አለ በቤታችንም ሲያመሰግናት ከምድር ወደ ሰማይ አንድ ክንድ ያህል ከፍ የሚልበትን ጊዜ አለ በቤትም ሆኖ ምስቀኗን ሲጀምር የቤቱ መሰረት እየተናወጠ ዝላም እንደሚያዝ ደመና ቤቱ ከምድር ከፍ ብሎ የሚቆምበት ጊዜ አለ መንፈስ ቅዱስም በብርሃን ክንፍ እየወር እየወሰደው ወደ ተለያዩ ገዳማት ያደርሶና ስጋ ወደሙን እንዲቀበል ያደርገው ነበር መልአኩ ቅዱስ ሚካኤል የውል ጊዜ ጠባቂ እና በሁሉ ነገር ይራዳውና እንደ ጓደኛም ያማክረው ነበር አባ ሳሙኤልን የዱሮ አራዊትም ሁሉ ይገዙለት ነበር ታላቅ የሆነ ዘንዶ ነበር ጅብ ቶራ ዞን አንበሳና ሌሎችም የዱር አራዊቶች ሁሉ እየመጡ እግሩን እየራሱ ወደ ቦታችን መለሱ ነበር አንበሶችንም እሾም በወጋቸውና እግራቸው መግል በያዘ ጊዜ በመርፌ እያኖቆረ ያድናቸው ነበር ስንጥርም ሲወጋቸውም ወደ እርሱ እየመጡ እያሳዩና ያወጣላቸው ነበር አንበሳ አጋዘን ገሎ ሲበላ ሲያየው አንዴ ዞር በልልኝ ቆዳዋን ለብሼ እፈልገዋለሁ ለልብስ እፈልገዋለሁ ባለ ጊዜ ይለቅለት ነበር እንዲሁም አንበሳ ለአባታችን ምግብ ትሆን ዘንድ ጅግራና እየያዘ በህይወት ሳለች ያመጣለት ነበር በሳችን ምህገዳ ሞቶ መሄድ በፈለገ ጊዜ አንበሶችን እንደ እና በቅሎ ይጋልባቸዋል መጽሐፍቶችንም ይጭንላቸዋል መንታ የወለደች አንበሳም በትኖ ልጆቿን እየታቀፈ በየተራ ያጠባቸው ነበር በደብረ ዋሊ በሄደ ጊዜ ጌታችን ተገልጦ በዕለቱ የእመቤታችን በዓል እስክ ስለነበር እንዲቀድስ ነግሮት ከሰማይ ህብስት ጽዋ መቶለት ቅዱስ ሐዋርያት በቀኝ በግራ እየተራዱት ሲቀድስ መንፈስ ቅዱስንም በርግብ ወርዶ ህብስት ጽዋን ጋርዶለታል ጌታችን ቦታዋን በዚያ ያሉትን መንኮሳት ሁሉ ልጆቿን የሆኑ ዘንድ አስራት አድርጎ ሰጠ ዋልባ የተመሰረተው በቀደም ጥንታዊ አበው ሲሆንም አባ ሲገቡበት ምዝረበዳ ሆኖ ጠፍቶ ቋያ በቁሎበት የወባ ትንኝ መፈልፈያ ሆኖ ነበር አባታችን ግን የተበታተኑት መንኮሳትን ሰብስበው ዋልድባን እንደገና አደራጅተውና አድሰው አቀኑት የተባትሆ ኑሮንም አጠናክረው ገዳሙን ዳዲስ መሰባሰቢያ ያደረጉት። አባታችን ዋልድባን እንደ አንስተው አስባርኳታል አባ ሳሙኤል ጊዜው ደርሶ ከማረፊያው በፊት ቅዱስ ሚካኤል ናስሪ 16 ቀን ወደ ግነት ነጥቅ ወስዶ ከረፍቱ በኋላ ከልጆቹ ጋር የሚኖርበትም ስፍራ አሳይቶ በግነት ያሉ ቅዱሳን ሁሉ ካሳየ በኋላ በእግዚአብሔርም ዙፋን ፊት ቀርቦ መስጋና ቃል ኪዳን ተቀብሎ ወደ በአቱ ተመልሶ ታሳስ 12 ቀን በታላቅ ክብር አርፎ ነፍሱን ጌታችን በእጆች ተቀብሏል ለእግዚአብሔር ምስጋና ይሁን እኛም በአማራጅነቱ የምንታምን የተዋልጆች የሆነን ሁላችን ዛሬ መስከረም ስድስት ቀን በአመታዊ በአል ስናሰብ የምንውለውን ረዴት በረከታቸው ያሳድርብን ጥሎታቸው ለን ወስባት ለእግዚአብሔር ወደ ድንግል አሜን